ሰላም ጤና ይስጥልን ውድ የዮሃ ሚዲያ ተከታታዮች እንደምን ከረማችሁ? ዛሬ የኢትዮጵያ ምርጫ ቦርድ ኦፌኮን አስመልክቶ ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ደብዳቤ ልኳል። እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። በምስሉ ላይ እንደምትመለከቱት አድራሻው ለኢሚግሬሽን ዜግነት ወሳኝ ኩነት ኤጀንሲ የሚል ሲሆን ጉዳዩ ደግሞ የፖለቲካ ፓርቲ አባላትን ዜግነት መልሶ ስለማግኘት ይላል። የኢትዮጵያ ብሔራዊ ምርጫ ቦርድ በመቋቋሚያ አዋጅ ቁጥር 1133 ህዝባር 2011 አንቀጽ 73 መሰረት የፖለቲካ ፓርቲዎችን የመመዝገብ የመከታተልና የመቆጣጠር ኃላፊነት ያለበት ተቋም ነው። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ህዝባር 2011 አንቀጽ 63 አንድ እና ሁለት መሰረት ሀገር አቀፍ ወይም የክልል ፓርቲ አባል መሆን የሚችለው የኢትዮጵያ ዜግነት ያለው ሰው ብቻ ነው። በተጨማሪም በዚህ አዋጅ አንቀጽ 691 ሰ አንድ ፓርቲ በህጋዊነት ለመመዝገብ መሟላት ካለባቸው ጉዳዮች አንዱ አባላቱ ኢትዮጵያውያን መሆናቸውን ማረጋገጥ ነው። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ጀዋር ሲራጅ መሐመድ የኢትዮጵያዊ ዜግነታቸውን መልሰው በማግኘት ሂደት ላይ ነኝ እያሉ አባል አድርጎ ኢትዮጵያዊ የሚል የአባልነት መታወቂያ ሰጥቷል። በዚህም ምክንያት ጥር 4 ቀን 2012 ዓ.ም ምረት በቁጥር አ 1162 ህዝባር 11 ህዝባር 45 ህዝባር 18 ህዝባር 06 እና ጥር 18 ቀን 2012 በቁጥር አ 1162 ህዝባር 11 ህዝባር 45 ህዝባር 06 በተጻፉ ሁለት ደብዳቤዎች የብሔራዊ ምርጫ ቦርድ ለፓርቲው አሁን በስራ ላይ ባለው የዜግነት አዋጅ ቁጥር 378 ህዝባር 1996 አንቀጽ 22 እና 23 መሰረት ግለሰቡ የኢትዮጵያ ዜግነት መልሰው አግኝተው ከሆነ ይህንኑ የሚያስረዳ ሰነድ ከደህንነት ኢሚግሬሽን እና ስደተኞች ጉዳይ ባለስልጣን ፓርቲው እንዲያቀርብ ጠይቋል። ፓርቲው በ27/05/2012 በቁጥር ኦፌኮ ህዝባር 747 ህዝባር 12 ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ በአዋጅ 378 ህዝባር 1996 አንቀጽ 22 መሰረት አቶ ጀዋር መኖሪያቸውን ኢትዮጵያ ውስጥ ስለመሰረቱ፣ ይዘውት የነበረውን የሌላ ሀገር ዜግነት ስለተዉ፣ የኢትዮጵያ ዜግነት እንዲመለስላቸው ስልጣኑ ላለው የመንግስት አካል ስላመለከቱ ኢትዮጵያዊ ዜግነት አግኝተዋል ሲል ገልጿል። በተጨማሪም ፓርቲው በትውልድ ኢትዮጵያዊ ለሆነ ሰው ኢትዮጵያዊ ዜግነትን መልሶ ማግኘት ጉዳይን በተመለከተ ከማንኛውም የመንግስት ባለስልጣን ወይም ከየትኛውም የመንግስት አካል ውሳኔም ሆነ የተለየ ሰነድ ወይም ሰርተፍኬት ማግኘትን ህጉ አልደነገገም ሲል አስታውቋል። እንዲሁም ግለሰቡ የኢትዮጵያዊ ዜግነታቸውን መልሰው ማግኘታቸውን በሰነድ ፓርቲው እንዲያስረዳ ብሔራዊ ምርጫ ቦርድ መጠየቁ አግባብ አይደለም ሲል በዚሁ ደብዳቤ ጨምሮ ተከራክሯል። በመጨረሻም አቶ ጀዋር ሲራጅ መሐመድ ከላይ በተገለጹት ሁኔታዎች ኢትዮጵያዊ ሆነዋል ሲል በአጽንኦት ለቦርዱ አስታውቋል። ብሔራዊ ምርጫ ቦርድ ለፓርቲው በአዋጅ ቁጥር 378 ህዝባር 1996 አንቀጽ 22 እና 23 መሰረት አድርጎ ጥያቄ ሲያቀርብ የእነዚህን አናቅጽ አንደምታን ከግንዛቤ አስገብቶ ነው። አሁንም ፓርቲው ከጉዳዩ አንጻር ልናቀርበው የሚገባ ሰነድ የለም ሲል የጠቀሰውን ክርክር ከአዋጁ አንጻር መርምሮ የመጨረሻ ውሳኔ ሊያሳርፍበት ቢችልም በዚህ ሁኔታ የሚሰጠው ውሳኔ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በአዋጁ የደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን የዜግነት ጉዳይ ለመመርመርና ለመወሰን ያለውን ስልጣን የሚጣረስ ሊሆን ስለሚችል መስሪያ ቤቱ በጉዳዩ ላይ ማብራሪያ ቢሰጥበት የተሻለ እንደሚሆን ተገንዝቧል። በዚህ አግባብ ባለስልጣኑ የሚሰጠው ማብራሪያም ቢገኝ አሁን እጅ ላይ ላለው ጉዳይ ብቻ ሳይሆን ለወደፊትም ለሚመጡ ተመሳሳይ ጥያቄዎች አፈታትም እንደሚጠቅምም ተመልክቷል። ስለዚህ ከዚህ በላይ በተገለጸው ጭብጥ ዙሪያ ባለስልጣኑ ማብራሪያ እንዲሰጠው ቦርዱ ይጠይቃል። ጭብጡም በአዋጅ ቁጥር 378 ህዝባር 1996 አንቀጽ 22 ላይ በሰፈረው ድንጋጌ መሰረት አንድ በትውልድ ኢትዮጵያዊ የሆነ የሌላ ሀገር ዜግነት ያለው ሰው መደበኛ ኑሮውን በኢትዮጵያ ካደረገ፣ የሌላ ሀገር ዜግነቱን ከተወ፣ ኢትዮጵያዊ ዜግነት እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነት ያለ ኤጀንሲው ወይም ባለስልጣኑ ውሳኔ ወዲያውኑ ያገኛል ወይስ አያገኝም የሚለው ነው። ስለዚህ የተከበረው የባለስልጣን መስሪያ ቤት እስከ የካቲት 9 ቀን 2012 ዓ.ም ድረስ ዝርዝር ማብራሪያውን ለቦርዱ እንዲልክ ወይም ተያዘው ጉዳይ ጋር በተያያዘ ለቀረበለት የሰጠው ውሳኔ ካለ እንዲላክልን ከአክብሮት ጋር እንጠይቃለን። ለሚደረግልንም የስራ ትብብር
ከወዲሁ እናመሰግናለን ይላል። በመሆኑም ውድ የዩሃ ሚዲያ ተከታታዮች በአቶ ጃዋር ሲራጅ መሐመድ ዙሪያ ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የተላከውን ደብዳቤ መልስ በሂደት የምናቀርብ ይሆናል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት ዩሃ ሚዲያን ሰብስክራይብ እንዲያደርጉ እንጋብዛለን።